አምሮሚተር የማስታወስና የመዝናኛ ፕሮግራም በቃና ቲቪ የሁለተኛ ሳምንት ውድድራችንን ለማካሄድ ሱባ መናገሻ ላይ የጃንዌ ካምፒንግ ሳይት ተገኝተናል። ጨዋታችንን ከመጀመራችን በፊት ቲም 6 ምንድን ነበር ስማችሁ? አሹቲ። እሺ አንተ አስተቃለልከው አስሙን ምንድን ነው ለምንድን ነው ያልከው ሲባል አሹና ቲና ስለሆነ አለ። እሺ ሁሉም ቡድኖች እንግዲህ ላስት ዊክ ላይ እናንተ ኤሊሚኔሽን ራውንድ ላይ ወይንም ለመውጣት ጫፍ ላይ ደርሳችሁ ነበር እና እነዚህ ቀሪ ሆኑ የምታያቸው ወንድምናቶቻችሁ መልሰውን ያስገባችሁ። ለምን ያስገባችሁ ይመስላል? ደሜ ስሎ ደሜ አሪማሳንቲስ እንደ ስለሚወዷችሁ ነው። ስለሚወዱ በጣም አሪፍ። እሺ አሁን ጨዋታችንን እንጀምራለን። ايه ምንድነው ፈጥኖ የማሰብና ጨዋታው ምንድነው? ቦክሶች አሉ። 6 ቦክሶች ነው የሚኖሩት። ሰሌዳ ላይ አሳያቸዋለሁ። 6 ቦክሶቹ ላይ 1 2 3 የሚል አለ። ሶ አንድን ከአንድ ጋር፣ ሁለትን ከሁለት ጋር፣ ሶስትን ከሶስት ጋር ማገናኘት ነው። ግን ትሪኩ ምንድነው? ቁጥሮቹ ሳይነካኩ፣ መስመሮቹ ሳይነካኩ ነው አንድና አንድ ማገናኘት ያለባችሁ፣ ሁለትና ሁለትን ማገናኘት ያለባችሁ፣ ሶስትና ሶስትን ማገናኘት ያለባችሁ። ኦኬ ዘ ትሪክ ኢዝ ከበድ የሚያደርገው እምሰጣችሁ 30 ሰከንድ ብቻ ነው። ምስሉንም ለማየት መስመሩንም ሳታነካኩ ሶስቱን ቁጥሮች ለማገናኘት ፓተርኑን ለማየት ዝግጁ ናችሁ? እሺ በተራ በተራ ላጫውታችሁ እናንተ ትቀድማላችሁ። እንደዚህ ዝላ አለው ና ይውላ። አንድን ከአንድ ጋር፣ ሁለትን ከሁለት ጋር፣ ሶስቱን ከሶስት ጋር በጥግም ሄዳ ይቻል ቡስተር በማለማል ሰላሳ ሰከንድ ነው ያላችሁ። ታይሚንግ አውት አውት እንዴ ታዲያ ጀመር። 10 ሰከንድ አክሽን። ሰላሳ ሰከንድ ሰላሳ ሰከንድ ነው ያላችሁ። እሺ አስር ሰከንድ ቀርቷል። እንጨት መስመር መንካት በውጭ በኩል አለ። አምስት ሰከንድ አልቋል። እሺ ይህን ሶስት እሺ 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 አምስት ሰከንድ አምስት ሁለት ሰከንድ በቃ በዚህ ጋር በዚህ ጋር ገብተህ እንደዚህ ይወጣል። ላላሳይ እሺ ቶሎ ቶሎ በል። ሰላ ጨዋታ የሰላሳ ሰከንድ ነው። 10 ሰከንድ ነው የቀራችሁ። 5 ሰከንድ አይቻልም። በውጭ በኩል ሆነ አይቻልም። ሰዓቱ አልቋል። አንድን ከአንድ፣ ሁለትን ከሁለት፣ ሶስትን ከሶስት አይቻልም። አስር ሰከንድ ሳይቻልም ውጭ ነው። በውጭ ይቻል
አልቋል። መጀመሪያ አምስታችሁም የሞከራችሁት ሙከራ ሁለትና ሁለትና ሶስትና ሶስትን ቀላል አይደለ? አንድን ግን ዲፋይን ማድረግ ስቴፑ እንዴት ነው? መጀመሪያ ሁለቱን ካረጋችሁ በኋላ ያለውን ክፍተት መከተል ያለው ነገር ገብቷችኋል አይደለ? ስለዚህ ማን አንድ መቶልኛል ብለሻል አይደለ? ሞክሪ እስቲ። የምን ይተገ ነው ገብቶሻል? ክፍተቱን መከተል እንደዚህ ነው የሚሄደው አይደል? እንደዚህ ጋዛ ይቻላል? ኖ ኖ ይሄኛው ይቻላል። ይሄኛው ይቻላል ብለኛል። ኤስ ነው የሚሰራው። የተለለበት ኤስ ነው። አይቻልም ብለኛል። እንደዚህ ከዛ ባይዳ አይገኝም ነበር እኮ። አይቻልም ብለኛል። ይሄኛው ልጅ በታችኛው በኩል ያለሽ አንቺ ያመጣሽው እንዴት እንደሆነ ታውቂያለሽ? ከዚህ እንደዚህ ነው ያመጣሽው። ይሄንን ሶስትን ይነካብሻል። አንቺ አመጣሽው ላሳይሽ አይደለ? አንቺ አመጣሽው እንደዚህ ነው። ይሄኛው ግን ይሄኛውና ይሄኛው ተገናኝ አይደለ? ያለው ክፍተት የሚመጣው ኢንቨርትድ የተገለበጠ ኤስ አድርገሽ እዚህ ጋር ነው የሚመጣው። ገብቶሻል አይደለ? አንቺ አመጣሽው ከዚህ ቀጥታ እንደዚህ ነው ያመጣሽው። ያ ነው ሶስትን ስለሚነካብሽ ነው የማይቻለው እንጂ ይሄኛውን ትክክለኛ አሰራሩ ይሄ ነው አይደለ? እንደዚህ ይመጣል። የተገለበጠ ኤስ ሰርተን እዚህ ጋር ይሄን እናገናኛለን። ይሄን እዚህ ጋር ይሄን እዚህ ጋር ሁሉም ግን ወደ ውስጥ ነው እዚህ ጋር ነው ያለው። ይሄ እኛ ግን እንዴት ነው ያደረግነው? እናንተ ቀጥታ ይሄን እንደዚህና እንደዚህ ነው ያደረጋችሁ። ከዛ በኋላ አላገናኛችሁም። አይ በቃ ሁለቱም መልሰናል ነው ያለው። ቃቆማችሁ እኔ አስታውሳለሁ። ስለዚህ ወደሚቀጥለው ዙር ደግሞ እንሄዳለን። ዜድ አትለኝም ታዲያ? ዜድ ነው። ስለዚህ አምስታችሁም ይሄን ራውንድ ከአምስታችሁ ማንም አሸናፊ የለም። ወደ ሁለተኛው ዙር ከመሄዳችን በፊት ሰብሰብ ብለን እንጫወታለን። አምሮም ቻሬ ማስተዋውስ ውድድርና የመዝናኛ ፕሮግራም በቃና ላይ አሁን አምስት ተወዳዳሪ ቡድኖቻችንን እንደ ዲስትራክሽንም እንደ ጨዋታም ላካይድ ነው። በዚህ ጨዋታ ዙር ላይ እንግዲህ እዚህ መሬት ላይ የሚታዩ አምስት እንቁላሎች አሉ። 10 ተወዳዳሪዎች አላችሁ አይደለ? ባጭሩ ሳስረዳችሁ እኔ ቁጥር ሰጥቻችኋለሁ ከአንድ እስከ 10 አይደለ? አንድ ምጠራው ቁጥር መጥቶ እንቁላሉን አንስቶ እስኪወረውርባችሁ እንግዲህ ከተመታችሁ ትወጣላችሁ ማለት ነው። ካልተመታችሁ ደግሞ ያ አመለጣችሁ ማለት ነው። ለፋን ነው የምንጫወተው። እንግዲህ ተዘጋጁ። ማን ድንጋይ ወርውሮ እንዳደገ ማን አባሮች ተጫውቶ እንዳደገ እንለያለን። ዝግጁ ናችሁ? በጭብጨባ 4 አጣ የማስታወስና የመዝናኛ ፕሮግራም ሁለተኛ ዙር ውድድራችንን ከአምስት ቀሪ ቡድኖቻችን ጋር እያካሄድን ነው። ያቺ የትሪኳ ነገር ብዙ ሰው አከራክራለች። እሷ እኔ መልሻለሁ ብላ ነበረ፣ ግን በተወሰነ መልኩ ስህተቶች ነበሩ።
ስለዚህ የዛኛው ዙር ሁላችሁም እንዳልመለሳችሁ ትያዝና ቀሪ ሁለቱ ዙር ጨዋታዎች በጣም ወሳኝ ይሆናሉ ማለት ነው። አሁን ደግሞ 20 ወይም 21 ነው መሰለኝ በተከሰ ቁጥሩ 21 የሚሆኑ የጣት ወይንም የእጅ ምልክቶችና ሚኒንጋቸው ነው የሚያሳይ ምስል ምልክላችሁ ወይም የምታዩት በተርታ አንድ ደቂቃ ነው የሚሰጣችሁ። እኔ አይኖርም ታይመር ይኖራል። ለክ ታይመሯ ክሊክ ስታረግ ወደ ኋላ ማስተላለፍ ነው ከናንተ ልክ እንደ ቲሙ እንደመሆናችሁ መጣን ከናንተ ይጀምራል መጨረሻ እስከናሹት ድረስ ይሄዳል ማለት ነው። ዝግጁ ናችሁ? አንድ ደቂቃ ይሰጣችኋል። መልካም እድል ለሁሉም ቡድኖች። ይሄንን ቀጥሉ። በጣም ደስ የሚል ጨዋታ ነበር። የመጀመሪያ ተመች ደግሞ እኔ ነበርኩኝ። ያው ራይል ምንድን ላይ አልተሰበረም መሪስ ላይ ተሰበረም። አሪፍ ጨዋታ ነው በጣም። እና ጨዋታው በጣም ደስ የሚል ነገር ነውና እንቁላል ለመጀመሪያ ጊዜ ሳይሰበር በማየቴ በጣም ነው የገረመኝ። እና እንቁላል አንድ ስፕሪንግ እንዳለው ዛሬ ነው ያወኩት። ለዋለይ ወድቆ አለመሰብሩ ለኔም ግራ ገብቶኛል። እና በጣም ነው ደስ የሚለው መረሯጡ ምናምን ብዙ ነገር አስተውሶኛል። ምንሽ እንደ በጣም አዎ በጣም ወላማ ላይ ንግሬን ማይሆን ጫማ ነበር ያደረኩትና አዎ ጫዋቶ ደሞ አይ ነው የነገረሽ ነበርኩ። ቆይ በቃ ታያትሽ በቃ እዛም ያሻሶ ካለ እዛ አይ ያሻሶ ያሻሶ ዘይን ትክረስ ማዳባል ቆይ ቆይ ያባል ለምን አላዘ ያ ነግሮኝ ነበር እሱ ማኔ ግን አልሰማሁም። ከዛ ደግሞ በባሱ በኩል ርጠሽች አይደለም ልጁ ማኔ ሌሎች ናቸው ያለው ሌሎች ቲሞች ሲሮጡ አየውና ያን ቦታ እኔን ይያየኝ ነው መሰለኝና እንኩላሎ ዛድረስ ይደርሳል። እንግዲህ አሰብኩ ማለት እኔን ይያየኝ ነበር ልጁ እና እኔ ለሚወረው ነው መሰለኝ። ከዛ ብሬ ስሮጥ በቃ ወለም ማለት አወዳደቄ ግን በጣም አረ እንኳን ጌታ ተረፈሽ አውነት ስማ በጣም አሁን ያው ታሽቻለሁ ምን ብያለሁ እንግዲህ ቀረጻ አላስተጓጉልኩም ብያስባለሁ። ፔች አይ ሚን እንደዚህ ሉዘር ጉላክ ኩል ኩል ፓወር ፓወር ፓንች ሃንድሼክ ኦኬ ግራብ ኮል ሚ ሌስታክ ያ ኦኬ ፒስ ፔስ እሺ እንደዚህ ፕሬ Okay. Call me Lenal. Lenal? Yeah. Okay, point Lenal. Point Lenal. Okay. Let's talk Lenal. Yep. Okay. Oh my god. cool clap writing right victoria peace care shake pan ለም ተቀበል ካት እንትን ፖይም
ፓንት በቀቀት በቀ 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 ከታርገው ምን ጭቅት አረ ያላበይ ነው ፒስ ቪክቶሪ ኩል ፕሬይ ስቶፕ ሉዘር አይ ዋንት ቱ ቶክ ኮል ሚ ሉክ አፕ ፖይንት ፐንች ፓወር ጉድ ላክ ክላምፕ ክላፕ ጉድ ጃፕ ፒንች አለ ነው pinch care cool asu sen asayin endezi alke nare endezi aye good luck filana luck ah pray no pray ah pray nelas እንደዚህ ነው። አ አ አንድ ሌፍት ፖይንት እንጠራለን። ሉዘር ተገባ ጠፋብኝ። ሼክ ሼክ እንትን ነው ሳይና ሳይንስ ፒስ ቪክቶሪ አይፒ እንትን ሳይና ሳይን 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 ለኔ ያሳይ ለኔ ያሳይ ነው ማለት ሼክ እህ ሼክ ኖ ሼክ ሳይን አ ሄሎ ሄሎ እሺ ሉክ አፕ ፖይንት ፖይንት አለ ፓወር አለ ፓንች አለ ቤንግ ቤንግ አለ ሄሎ ይሄኛው አበነ ቶክ ቲዩ ነው ይሄ ጉድ ላክ ይሄኛው ፕሬይ ከዛ ፕሬይ ክላፕ ኮል ሚ ስቶፕ ፒስ ፒስ ፊስት ሃንድ ሼክ ይቻላል እሺ ለቀጥልና ከተሳሰብስ ደሞ ፒንች ፖይንት ፓወር ክላፕ ኩል ኦል ዘ ቤስት ፓው ኖ ፓልም ከዛ ሄርተሉት ሄርተሉት ከዛ ፓልም ራሱ አለ ራሱ እንደዚህ ደግሞ ኬር እንደዚህ ማለት ኬር እንደዚህ ማለት ኬር ሹር ኦኬ እንደዚህ ማለት ኬር ከዛ ሌላ ኮልሚ አለ ኮልሚ አለ ያ እና ፒስ ያ ሄርተሉት አለ ከዛስ ኦል ዘ ቤስት አለ አልጨረሰም ኦኬ ኦል ዘ ቤስት እንደ grab grab yeah grab loser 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 bilal loser bilal just okay al cheres okay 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 writing right punch victory shit yeah victory ጀመር ፒስ ጉድ ላክ ፒች ኦኬ ፖይንት ፓወር ፓወር ሃንድ ሼክ ሃይ ፋይቭ ፕሬይ tag call I will call tag
Let's talk. Like, yeah. Care. All of good time? Or okay. Thank you. Thank you. Thank you. Grab. Grab, yeah. Hug. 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 ስልክ ደውለው ወይንም በጎዳና ላይ ሲጓዙ አንድ ባልንጀራውን አግኝተው ምንም ቁም ነገር ያለው ሐሳብ ሳይለዋወጡ ሁለታችሁም ጥያቄን በጥያቄ እየመለሳችሁ የተባለውን እየደጋገማችሁ ስታወሩ በመጨረሻ የምትለያዩበት ጊዜ አላጋጠመውም? አቤ ደህና ነው ወይ? ደህና? ታዲያስ? አለን። ኑሮስ? ደህና። ታዲያስ አቤ? አለን እልሃለሁ። አንተስ? ደህና። አለህ? አለሁ። ታዲያስ? አለን። እባክህ ስራስ? ደህና። ያንተስ? ደህና ነው። እህስ? አለና። አምሮብሃል አልከኝ። የተስማማ አንተ? አትቀልድ። ታዲያስ አቤ? አለና። ቤት? ደህና። አለና። አንተስ? አለሁ። አረጀህ? ምን ታደርገዋለህ። ታዲያስ? አለና። አብረን እያወራን ነገሩ ባለና አለቀ። ምን ያህል ጊዜ እንደወሰደ ገምቱት? እኛን ሰልችቶን እናንተንም እንዳይሰለቻችሁ ብለን አሳጠር ነው እንጂ ሊረዝም በቻለ ነበር። ታዲያስ? አለና እንዳትሉን። የማስተዋወስ ችሎታና የተለያዩ አይነት አዝናኝ ጨዋታዎችን እናጫውትበት አምሮ ኮምፒውተር በቃና ተመልሷል። እንዴት አደራችሁ? አሪፍ ነበር አዳር? ጥሩ ነው። ጫካውስ እንዴ? ደስ ይላል በጣም በጣም አሪፍ። አሁን የምንጫወተው ልክ ባለፈው ሳምንት ያደረግነው እናንተ ተጫውታችኋል ሁላችሁም። እንደ ባለፈው ሳምንት የፋንታ ቦነስ ራውንድ አለ። ያው ከልጅነቶቻችን ጨዋታዎች መካከል ብቻ ሳይሆን አሁን ደግሞ አደግ ብለን ደግሞ ከምንጫወታቸው ወይንም የምንነጋገርባቸው መንገዶች አሉ አይደለም? ምሳሌያዊ አነጋገሮችን ካንተ ጀምራለሁ። የምታቆን ምሳሌያዊ አነጋገር እየተጣራ መሄድ ነው ጨዋታው። ከዛ መናገር ያቃተው መድገም አይቻልም፣ ህጉን ላስረዳችሁ። መናገር ያቃተው ወይንም ያንድን ሰው የደገመ ይወጣል። ስለዚህ አስተውላችሁ ነው መጫወት ያለባችሁ። ስለዚህ ያው በፋንታ ቦነስ ራውንድ የምሳሌያዊ አነጋገር ውድድራችንን አሁን እንጀምራለን። በአንተ ልጀምር ይመራል። 10 ሰከንድ ነው የሚሰጣችሁ ለአንድ ሰው። 10 ሰከንድ ስታርት ነው። ከነን ይጠፋብ ይመራል። እሺ ክሩ እርዳኝ። አል ወዳጅ ጨርሳለሁ። እሱ አስተላልፍና አንተ መውጣት ትችላለህ። የመጀመሪያው ተሰናባች ትሆናለህ። እሺ አስብ ዳይት 10 ሰከንድ ይሰጣለሁ። ጀምሯል ነው። እሺ ሞጣ ቀራኒው ምን ማይታረስ በሌሳባ የመጣው ከዚህ እስከዚህ ድረስ አስብ። ምሳሌ አነጋገር ምሳሌ ምሳሌ አነጋገር ይጣም አይደለም ልመልስ። ምሳሌ አነጋገር ማለት ፍየል ከመድረሰው ግጠን መቀንደሰው። የጅብ ሽኩል ቀንድ ይነክሳል። ድር ቢያብር አንበሳ ያስር። የነ ቶሎ ቶሎ ቤት ግድግዳው ሰንበሌ በቅሎ ጉዙ ጉዙ አንጮ ላይ ገዙ። ለተቀማጭ ሰማይ ቀብ ነው። የቆጥና ወርድ ብለ ይመጣል። እሺ አሹ 5 ሰከንድ አለ ወይ ልትሄድ ነው? እሺ ተነስ። እሺ ወደዚህ እንመልሳለን። ሰርገኛ መጣ ወርጎሪ ድምፅ። እሺ አለቀ። እሺ መጣ ትችላለህ አንተ። ላማለኝ በሰማይ ወጥቷ። እሺ ያጌጡ ሲሉ ይመለጡ። እሺ ጀነቀው ጉዞ ያገቡ። እሺ ሌባ ሌባ ላምም ዳቦ ይሳይ። እሺ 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 አንቺ ደግሞ
ትቀንሻለሽ። እሺ፣ አምስት ተወዳዳሪዎች ቀርተውናል። እንግዲህ ሁለት ሙሉ ቡድኖችና አንድ ገሚስ ቡድን ቀርቷል። ጀምር። 50 ሎሚ ለአንድ ሰው ሸክሙ ለ50 ወጥ። እሺ፣ ልክ ነው። 50 ሎሚ አንድ ሰው ሸክሙ። አዎ፣ 50 ሎሚ ለአንድ ሰው ሸክሙ ነው። እሺ፣ አወቅሽ አወቅሽ ሲሏት የባላ መጽሐፍ አጣሁት። እሺ፣ እንቀበላለን። 10 ሰከንድ 5 ሰከንድ ቀርቶሻል ብርክቲ። ሲሮጡ የታጠቁት ሲሮጡ ይፈታል እንጂ መጽሐፍ ነው። ሰከንድ አምኑ ሚሉሽን ባልሰሞች ገዛ ሚሉሽን ብስጠኝ አልቋል። እሺ እሺ፣ ራፊ ብርክቲ ወደዛ ዞሩ፣ ሁላችሁም ዞሩ። የቁጡን አወርድ ብላ የብብቱን ጠፈች ተብሏል። ቀጥል፣ አስተውል፣ አስብ። 5 ሰከንድ እሰጥሃለሁ። ታማ ላይ መሰማኝ ወጥቶ ነው ማለት አለ እሱ ብሏል። እሺ፣ ስለዚህ ሶሪ አሰራብተናል። አማን 10 ሰከንድ ሰጣለሁ። ስታርቲንግ ናው። 5 ሰከንድ ካልሽ አሸናኛል። 10 ሰከንድ እሺ፣ እንደገና ተመልሶ ደስታ አሁን አንተ ጋር ይመጣል። ማሰብ ይችላል ያንደኛው ሰው። ስለዚህ አሁን እንትን የለም፣ ሰከንድ አለ፣ 10 ሰከንድ አለ። ሂድ። አሁንም እንደዛ ነው ያለ ሰው 10 ሰከንድ ይሰጥና እሷ በ10 ሰከንዱ ካስታወሰች እሷ እንድትለው ነው። ገብቷል አይደለ? ኖ 10 ሰከንድ ታይመር ላይ ነው። አገባም ሂድ። ለሷ አስታት ታይ ፊል ከመድረስ አቅጣም ነው በጥሰው ተብሏል። እሺ ጎ። ውሃ ቢወቅጠትም በውጭ ወይኑ በጎዳና ላይ ሲጓዙ አንድ ባልንጀራቸውን አገኙ። ምንም ቁም ነገር ሀሳብ ሳይለዋወጡ ሁለታችሁም ጥያቄን በጥያቄ እየጠየቃችሁ የተባለውን ስደጋግሙ በመጨረሻም የምትለያዩበት ጊዜ አላጋጠሙትም? አቤ ደህና ነው። ደህና ታዲያስ? አለው። ኑሮስ? ደህና ታዲያስ። አቤ አለው። ለህለው አንተስ? አለው። ደህና ነኝ። አለ አለው። ታዲያስ? አለም ባክ። ስራስ? ደህና። ያንተስ? ደህና አለና አምሮ ብካል አልከኝ። የተስማማ ነው። አትቀልድ። ታዲያ ሳቤ አለና ቤት ደህና አለና አለክ አለን። አረጀክ አረጀክ። ምን ታደርገዋለ? ታዲያስ አለና እያወራን ነገሮቹ ባለና አለቀ። ምን ያህል እንደረዘመ እናንተ ገምቱ። እኛም ሰልችቶን እናንተን እንዳይሰልቻችሁ አሳጠር ነው እንጂ ይረዝም ነበር። ታዲያስ አለና እንዳትሉ። ሰላም ነው? ደህና ነው? እንዴት ነህ? ደህና ነህ? ሰላም ነው? ቤተሰብ ሁሉ ሰላም አለ? ግቢያችን በር ነው ያለው። ምንድን ነበረ? ማንድም አይመልሶ በእርግጠኛ ድንገት በጎዳና ላይ እየሄድክ ወዳጅ አዝማድን አግኝተህ ምንም ቁም ነገር አዘል ሳታወራ ጥያቄን በጥያቄ እየመለስክ የተለያየችሁበት ጊዜ አላጋጠማችሁት? ታዲያስ አቤ አለ። ደህና ነህ? ደህና። ተመችቶሃል? አምሮብሃል? አለ አልክ። የተስማማ አንተ አልክ። አራት ቀልድ አራት ቀልድ። ቆይ ሰላም አቤ አለ። እንዴት ነህ? ደህና። ቤተሰብ ሁሉ ሰላም? ደህና ነህ? ደህና። ጠፋ? አለና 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 አለና
ሁሉም ነገር ባልን አለቀ? አላለቀ። ደና ስለ ሰራ እንዴት ነው? ደና ደና። አንተ ጋርስ? አላና ደና ነው። ደና አምሮብሃል። አንተ አልክ የተስማማ አንተ አራተው አረጀ አረጀ አለ። እንግዲህ ጥያቄን በጥያቄ የተበላለሱ አላና ባላና እየተበላለሰ በእንደዚህ ያልቀል ማለት ነው። አሁን ደና አላና ደና ስለ አለና እንዳትለኝ ይላል። ጨር ደና አደር እንዴ? አክሽን ታዲያ ሳበ ደና አለና ታዲያስ ደና አምሮብሻል። አትቀልድ። ተስማምቶሻል አይደል? አይደል? አንተስ መከዘ? አንተስ? ይሁና ይሁና። አረጀሽ። ትቀልዳለህ አይደል? ነገራ ቤተሰብ ቤተሰብ። ደና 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 አለና አለና። ሌላ ናለ? ታዲያስ አለና አለሽ? በጣም ከባድ ነው ግን። አረጀሽ። ተስማምቶሻል። በቃ እንዴ? በቃ አለና። ይሄን ያለ መስሎ አለና። አባዬ እንዴት ነህ? ደህና። ታዲያስ አለና። አምሮብሃል። ምን ታደርገዋለህ? አትቀልድ። አይ ሸመገልክ እኮ። ምን ታደርገዋለህ? እና እንዴት ነህ? አለና። ደህና ኑሮስ? ደህና እንዴነ አለና። እንዴት ይዘዋል? ደህና በየተስ በቃ ኑሮስ? አምሮ ሚስተር የማስታወስና የመዝናኛ ፕሮግራም በአዲስ መልኩ ሁለተኛ ሳምንት ውድድራችንን ከአምስት ቡድኖቻችን ጋር አካሂደናል። ሶስት ጨዋታዎች እና አንድ ደግሞ ተጨማሪ የፋንታ ቦነስ ራውንድ ነበረን። አንደኛውን ሁላችሁም እንደ ሳታችሁ ትታጋላችሁ። አንድ ሁለትና ሶስት ቦክስን ማገናኘት ነበር። አሳይቻችኋለሁ። አንዱን እንዲህ ዜድ ስንሰራው ሌላኛውን እንደዚህ ማገናኘት ነበረ አደለ? ከዛ በኋላ ደግሞ 21 የሚሆኑ የእጅ ምልክቶችና ምን ማለት እንደመሆኑ ያን ነገር በመግለጽ ነው። ሶ በዚህ ውድድር ፉክክሩ በደንብ ጠንካራ ቢሆንም ሆኖም ቲምቱ አሸንፏል። እንደዚህ እንደዛ እናደርጋለን። ከዛም በኋላ ደግሞ ተከታይም ሶስተኛው ደግሞ ዙር በሰባዎቹ ጊዜ የተደረገ የኢትዮጵያ ሬዲዮ ላይ የነበረ የመዝናኛ ፕሮግራም ኤክስፐርት ወይም ኤክሰፕት ወይም ይሄ ቅንጭብ ነው የሚባለው፣ ተቀንጭቦ ወጣ እንደዛ ነው። እሱንም ከኢንትሮ እስከ በዛ ጊዜ ነበራችሁ እንዴ? እኔ ሳያችሁ ልጅ ልጅ ናችሁ፣ አልተኛችሁ። ስለዚህ እሱንም በደንብ ሙሉ በሙሉ በመመለስ እናንተ ሁለት ረን ሆኗቸዋል ማለት ነው። ስለዚህ በዚህ ሳምንት የአምሮ ኮምፒውተር ማስታወስንም ከዛም ደግሞ ያሉትን ጠቅላላ እውቀትንም በመጠቀም የምናወዳድረው ውድድር አሸናፊዎች ቲምቱ ሆነዋል። በዚህ እናጨበጭባለን። ሆኖም ሁለት የባለፈው ሳምንት አሸናፊዎች እና ማን ናቸው? በዛ ላይ ደግሞ ፋንታ ቦነስ ራውንድንም መሆንም አሸንፋቸዋል። ስለዚህ ሁለቱ ቲሞች ክሊር እንደ ክሊር ይሆናሉ። ሌላ ግን ቲም ዋን፣ ቲም ፎር እና ቲም ፋይቭ ድጋሚ ወራጅ ቀጠና ውስጥ ይገቡና እነሱ ሁለቱ ይመርጣሉ ማለት ነው። ሁለቱ ማን እንደ እነሱን ጆይን እንደሚያደርግ የመምረጥ ችሎታ ይኖራቸዋል ማለት ነው። ትንሽ ኢንትረስቲንግ ለማድረግ ከፈለግን ከሁለት ድምፅ በበለጠ እንዲኖር ትንሽ ቫራይቲ እንዲኖረው ሁለት ሰው ብቻ ከሚያደርግ ሲንግል የየራሳችሁን ማድረግ ትችላላችሁ። እስከዛ ድረስ እንግዲህ እናያለን። ስንመለስ ደግሞ ማጠቃለያችን ላይ ወደ ሶስተኛው ሳምንት ማን አብሯችሁ ጆይን አድርጎ
ሽልማቱን ጠቅላላ ግራንድ ፕራይዙን ለመውሰድ እንደሚወዳደር አብረና ያለን ለሌሎቹ ተወዳዳሪዎቻችን እንግዲህ መልካም እድል እመኛለሁ። ሰላም። እንግዲህ ሶስት ነው የቀረን አይደል? ከሶስቱ እኔ ቲም ፎርም መርጫለሁ፣ ሴቶቹን ማለት ነው። ምክንያቱም አንደኛዋ ባላንጣችን ጉዳት አጋጥሞታል። በሱ ምክንያት በደንብ ኮንሰንትሬት ላታደርግ ትችላለች። እና ሴት ቲም ፎሮች ወደ ሶስተኛው ዙር አብረውን በሄዱ በጣም ደስ ይለኛል። ትንሽ ቻሌንጅ የሚሆንባቸው ይመስለኛል ከዚህ በኋላ። አሁንም የጓደኛዋ እግሯ መሰበር ምናምን ያጋጠማቸው ነገር ስላለ ለእኛ እኛ ለማሸነፍ ደግሞ ኢዚ ይሆናል ማለት ነው። ሶ እነሱ ነው የምመርጠው። ያው ኖ ዳውት ምንም ጥርጥር የለውም እና እሹ ነው የምናሳልፈው። ሌሎቹ በእርግጠኝነት እነሱ ነው የሚረዳቸው፣ እነሱ ፍሬንድ ናቸው። አይ ነው ስለዛ እና እሹ ነው አሁንም ደግመን አሳልፈናል። እሺ እኔ ቮት ማድረገው ግሩፕ ፋይፍ ቲም ፋይፍ እንዲቀር ነው የምፈልገው። ለምን እነሱ ብዙም እንትን ስላልሆኑ ቻሌንጅ አያደረጉንም ብዬ ስለማስብ ቲም ዋን እና እንትን ደግሞ ቢወድቁ ብዬ አስባለሁ። ለምን ቲም ዋን ጓደኞቻችንም ቢሆኑ ግን እነሱ ቻሌንጅ ያደረጉናል። ሁለቱም እንትኖች ቻሌንጅ ስለሚያደረጉን እነሱን ብጥላቸው ደስ ይለኛል እና ሹቲ ይለፉ ግሩፕ ፋይፍ። እነሱ የኛ ሆነ ሀሳባችሁ ምንድን ነው? ዚያር ዘ ፍሬንድስ ፍሬንዳችሁ ናቸው። እኛ ደግሞ ተቀራራቢ ውጤት ነው ያለን። ሶ ዛት ሚስ አት ኤኒ ቻንስ እነሱ እንዲያሸንፉ ስለሚፈልጉ ዴይ ዊል ሄልፕ ዘም። ግን እናሹ ግን የእኛም አይደሉም እነሱም አይደሉም፣ የራሳቸውን ጌም ነው የሚጫወቱት። የሆነ አድቫንቴጅ የሰ ለዛ ያ ደግሞ ክሊር ነው። በዛ አንግል አላየነውም ነበረ። ግን እንደዛ ካሰብክ ደግሞ ልክ ነው። እንደዛ ከሆነ ያሰባችሁት እኛ ዊን ማድረግ ስለምንፈልግ እነሱ ነው የምንመርጣቸው። የእሱ ሀሳብ ሌላ ነው፣ የእኔ ሀሳብ ሌላ ነው። እንትን እኮ ነው። ቆይ ያ አንቺማ እነሱ የምትመርጭበትማ አንቺ እንድታሸንፍ ስለ ምትፈልግ። እኔ በዛ መንገድ አይደለም እነሱ ነው ዲፕ ዳውን። ግን እንዴት ነው አሁን አንቺ እዚህ ጋር እንደዛ ትሪ ኖ? አንተ እንደዛ የተናገርከው ምንድን ነው? እነሱ ቢመረጡ እናንተ ናችሁ ዊን የምታደርጉት። እነዛኞች ይረዷቸዋል። እነሱ ግን በምንም አይነት መንገድ ሊረዱን አይችሉም። አሁን ረድተው ነው ግን የናቴ ሀሳብ ነው። የእኔ ሀሳብ ደግሞ ቻሌንጅ ሊያደርጉን ይችላሉ። ግን እና ሹቲ ቢያልፉ ደግሞ ቻሌንጅ አያደርጉንም በሚል ነው የኔ ሀሳብ ደግሞ ማለት ነው። እንደውም አለመነጋገራችን ያስታውቃል። አቋሜ ላይ እንድጸና ነው ያደረገኝ። በዛ አንግል አላየሁትም። አለመነጋገራችን እንደውም ያስታውቃል። ቢያልፉ ስለሚጠቅሙን አንተ እንዳልከው ጀስት እሱ የእሱ አይዲያ ነው። የኔ አይዲያ ተረዳ። ቻሌንጅ ሊያደርጉን ይችላሉ ብዬ ስለማስብ እና ሹቲን አሳልኳል። እኔ ደግሞ ልናገር ቻሌንጅ አድርጉናል። እንደን አንተ ያሰብከው ሀሳብ ትክክል ነው። ስለዚህ ማሸነፍ ስለምንፈልግ እነሱ ነው የምመርጠው። ሀሳቤን አልቀየረም። ኦኬ ፋይን። ቅድም ግን ለየብቻ ሳትነጋገሩ ምረጡ ሲባል እኔ እና እሱ አለማውራታችን ይህን ያስባትታል። እኔም የራሱ የሆነ ሪዝን ይዤ ነው። እሱ ግን እነሱ ግን አዘሴ እንትን ያላቸው ሪዝናቸው ራሱ ያስታወቀል። አትወንጅለም፣ መብታችን ነው። ሹር መነጋገር እንችላለን ግን ላይክ አማን እዚህ ጋር እየተቀረጸ ነው። ይዛ ነበር አልሰማሁትም ራሱ ማንን እንደመረጠ ማለት ነው። አሁን እንትን እያልክ ያለው እያቀረብክ ያለው እንደ ኮምፕሌን። ስለዚህ ተወዳዳሪዎች ናቸው፣ እኛ ደግሞ መምረጥ መብታችን ነው። አንድ ጥያቄ አለ። የምታሰልፋቸው ማን ነበሩ? ስማቸው ኦር ግሩፕ ስማቸው ማን ነው? ፎር ነው አይደለ? ፎር እነሱ ከሁለት አንዳችን እንድናሸንፍ ምረጡ ቢባሉ ማን ይመርጣል? ማን ይመልጣል? እነሱ ነው የሚያውቁት። አይመለከተም። እነዛኛዎች ውስጥ ማንን ነው ሊመርጡ የሚችሉ? ማንንም ሪዝን የላቸውም። የኛም አይደሉም የእናንተ። እነዛ ግን ክሎስ ፍሬንድ ናቸው። ኖ አይደለም፣ ፍሬንድ በመሆን አይደለም። ሚሊየን ሰው ቢኖር እኛን አይመርጡንም እኮ። እኛ ምን አገባን ታዲያ? ታሳምነኛለህ ብዬ አሰብኩት። እንዲያውም ልጅቷ እግሯ ስለተሰበረ ወደ ጫካ ልንሄድ እንችላለን፣ እኛንም ወደኋላ ታስቀረናለች ምናምን ብለህ ነበር ያሰብኩት። አምሮድጋሚ ስጠራ እንደዛ ነበር ያሰብኩት። ግን ኦፍኮርስ ከረዱ ጨዋታውን ማሸነፍ አይደል አላማው? እሺ ጀስት ካን ያሳብ ጋር ተስማማ። ኦኬ ኖ ኖ ናት ናት ሊያረገ የሚችለው ምንድነው? ሌላ አምሮ ቢታሪ ማስተዋወስና የመዝናኛ ፕሮግራም በቃና ላይ የሁለተኛ ሳምንት ውድድራችንን አገባደናል።
ሁሉም ቡድኖች በጣም ደስ የሚል ፉክክር ደስ የሚል ክርክር የነበረበት ሳምንት ነው። በተደረገው ግን ውጤትና በአጠቃላይ አግሪጌት በሚደረገው ከባለፈውም ሳምንት ከያዝነው ውጤት በተሰራ ውጤት ያው ሁለቱ ቡድኖች ቲም 2 እና 3 አልፈው ነበረ። ወራጅ ቀጠና ላይ ነበራችሁት ደግሞ ቲም 1 ቲም 4 እና ቲም 5 ነበረ። ያው ሁለቱ ቡድኖች መልሰው የማምጣት እድል ተሰጥቷቸው ነበረ። ሶ ሁለቱ አማንና ብርክቲ ያው ቲም 4ን መርጠዋል። እነሱ ደግሞ በበኩላቸው ቲም 5ን መርጠዋል። ይሄ አመራረጥ ያው እናንተን በሚያሳዝን ሁኔታ ያው መሃል ላይ ስለሆናችሁ አፈር አበላናል አምናችሁ፣ ስለዚህ እናንተ ትወጣላችሁ ማለት ነው። እናንተ ትወጡና ሁለቱ ቡድኖች አንዳንድ ነጥብ ይዘዋል። ሁለቱን ለማስማማት በተደረገው ሁኔታ መስማማት ቡድኖቹ መስማማት ስላልቻሉ ያለን አማራጭ ምንድን ነበረ? እነሱ ፐርሰናሊ በውድድሩ ላይ ያላቸው ውጤት ምን ይመስላል የሚለውን ነገር ማየት ነበረ። ስለዚህ ፐርሰናሊ ባደረግነው ደግሞ ፉክክርም ይሁን ውድድር ላይ ቲም 4 የተሻለ ውጤት ፐርፎርማንስ ስላላቸው ለሶስተኛ ሳምንት አልፈዋል ማለት ነው። ስለዚህ ሁለቱ ቲም 5 እና ቲም 1 ተሰናብታችኋል ማለት ነው። እሱ ደስ ብሎት በቃኝ ይያረ። እሺ፣ ስለዚህ ለሚቀጥለው ለሶስተኛ ሳምንት ውድድራችን እናንተ ዴሊጌት እንደተደረገው ቲም 1 ቲም 2 እና ቲም 3 ትሆናላችሁ። በሚቀጥለው ሳምንት ተገናኝተን ውድድራችን እናካሄዳለን። መልካም እድል ለሁሉም ቡድኖች። በየትኛውም የህይወት መስክ እንግዲህ የምትተዋወቁ የቤተሰብ አባላት፣ ፍቅረኛሞች፣ ጓደኛሞች፣ የስራ ባልደረባ፣ ሁሉም እንግዲህ ማስታወስ ችሎታ አለን፣ ጠቅላላ እውቀትም አለን። አሁን ለየት ያለ ነገር ስላመጣን ጠቅላላ እውቀትም አለኝ የምትሉ መታችሁ መሳተፍ ትችላላችሁ። አምሮን ፒተርን በመጠቀም እንግዲህ የማስታወስና ጠቅላላ እውቀታችሁን ወደ ገንዘብ መቀየር ትችላላችሁ። እስከሚቀጥለው ሳምንት መልካም ጊዜ። በጣም ደስ ብሎኛል ወደ ሶስተኛው ዙር በማለፋችን። ያው እግሬም ያጋጠመኝ አደጋ ነበረ፣ ግን በቃ ፊክስ እናደርገዋለን። እስከ መጨረሻው እጫወታለሁ። ደህና ነኝ አሁን። አንዴ እኔ ደግሞ ላውራ። እነዛኞች ቡድን ምን እንዳሉኝ ታውቃለሽ? ከልክ መጡና ማንን መረጣችሁ እናንተ? ምን መረጣችሁ መስላችሁ? እናንተ እኮ ጎበዝ ናችሁ፣ እና እሱን ነው ምን መጣሉ። ኦኬ፣ ግን በመጨረሻ እኛ አሸንፈናል። ቡኪ